ይሄ እንግዲህ ወጡ እንደዚህ ቀንሼ ነው እንቁላል ማስገባ። የኢትዮጵያ ዶሮ ወጥ ለሰራ ነው የሀበሻ ዶሮ ወጥ። ስለዚህ እስከ ቪዲዮው ፍጻሜ ድረስ ተከታተሉኝ ማለት ነው። ለውዱ ባለቤቴ ቆንጆ የዶሮ ወጥ ልሰራለን ነው፣ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ ውድና የተከበራችሁ የፋጥማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ ኩሽና ላይ ነኝ፣ በጣም ሙቆኛል። እስኪ ቪዲዮን በላይክ ጀምሩ። ዛሬ የመጣሁበት እንግዲህ ወሬ ብቻ ሳይሆን ዩቲዩበር ብቻ ሳይሆን ሼፍም ነኝ። ስለዚህ ክሽል ያለ የኢትዮጵያ ዶሮ ወጥ ልሰራ ነው፣ የሀበሻ ዶሮ ወጥ። ስለዚህ እስከ ቪዲዮው ፍጻሜ ድረስ ተከታተሉኝ ማለት ነው። ለውዱ ባለቤቴ ቆንጆ የዶሮ ወጥ ልሰራለን ነው፣ አብራችሁን ቆዩ። በመጀመሪያ ብረት ድስቱን አግዬ ከዛ ዘይት አድርጌበታለሁ። ዘይቱ ከጋለ በኋላ ነው ሽንኩርቱን የማደርገው። ለምን? ቶሎ እንዲበስልልኝ ሽንኩርቱ። አንዳንዱ ሰው ደግሞ መጀመሪያ ሽንኩርቱን ያደርግና ትንሽ አሻቦ አድርጎ የምለ ማለት ነው ይተወዋል። እኔ ግን እንደዛ አይደለም የማደርገው። ለምን? ቶሎ እንጨርስ ነው ፈልገው። ግን በጣም የሚጣፍጠው ዘይት አደረግኩኝ። ሲቪል ሽንኩርቱን ጨምረዋለሁ ማለት ነው። በፍጥነት ነው ያደረግኩት። ደቂቃው ረጅም ስለሆነ ታውቃላችሁ መቼም ብዙ ጊዜ ስለሚፈጅ በፍጥነት ላሳያችሁ ብዬ ነው። አሁን ሽንኩርቱን ጨምሬዋለሁ የጋለው ዘይት ላይ እገጥመዋለሁ። እኛውን አላመስልም። ይሄ መረቅ ማጅ ነው። ይሄ ደግሞ አሁን ከመጠጠ በኋላ ነው ዘይት የሚያደርገው። ትቢትና እኔ ደግሞ ቶሎ መጨረስ ስለምፈልግ መጀመሪያ ዘይትን አግዬ ከዛ እንደገና ሽንኩርት እናደረግ። አሁን እስኪ ቆይ ሽንኩርቱን እንግዲህ ጠጋ አድርጌ ላሳያችሁ። ሀማማ ዲጌ ካለስ በኔ ታኩል። ከዛ ትንሽ ወረድ ይላል ይበስላል። ልጠመውና ትንሽ ይምታው ማለት ነው። እዚህ ጋር የተዘጋጀ ቅድም ያሳየኋችሁ አለ። ዶሯችን እዚህ ጋር ተዘጋጅቷል። ይሄው ዶሯችን አሳያችኋለሁ። በኋላ ተዘፍዝፎ ነው፣ በከል ታጥበዋል። እንደ ኢትዮጵያ አገነጣጠል ነው የተገነጠለው። አብረን እናያለን። እሺ ውዶቼ፣ ጅናትዬ ሽንኩርቴም ትንሽ ተንፈቅፍቋል፣ ድርሼ መጥቻለሁ። እስኪ አሁን ደግሞ አማስለዋለሁኝ ማለት ነው። እንግዲህ እንደምታዩት ትንሽ ወረድ ብሏል። ይታያችኋል? ግን አይታይም ይመስለኛል። ትንሽ ወረድ ብሏል። ቆይ ካሜራውን አስጠጋላችኋለሁኝ። ስለዚህ ይብሰል ዶሮ ወጥ። እንግዲህ ሙያሽ ሙያሽ ይዘርዘርልሽ ብሏል። እኔ እስማኤል ኑሬ ልጅ እንዴት አባቱ ነው ዶሮ መስራት የማችለው እንዴ? ስለዚህ ይብሰል በደንብ ስጎውን ከሰራሁት ከዛ ይጣፍጣል። ደግሞ እኔ የሰረችው ማይጣፍጥ ነገር የለም። ባይጣፍጥ ነበር የሚደንቀኝ። ቆንጆ ነው የምሰራ። ዝም ብላችሁ ተመልከቱ፣ ዝም ብላችሁ ተመልከቱ። ልጅም ሊተኛልኝ ነው። ይሄው ሊተኛ ነው ሳ ና ማለት ነው። ይሄው ልጅም ሊተኛልኝ ነው። ወጡም እየበሰለ ነው። ጅንጅብልና ነጭ ሽንኩርቴም እዛ ተፈቅፍቆ ተቀምጧል። በቃ አብዱልአዚዝም ኢትዮጵያ ሊሄድ ነው። ትንሽ ቀን ነው የቀረ። ስለዚህ እዚህ ጋር ደግሞ ሙቁሃ ጥጃለሁኝ። አይታይማ። እዚህ ጋር ደግሞ ሙቁሃ አለ። በዛ በጥቁር ብረት ድስት የጣደው ሙቁሃ ነው። እንግዲህ ለምን በዛ ጣርሽ የሚል አይጠፋም። ሰው እንግዲህ ባለው ነው የሚጠጅ እና አጠገቤ የነበረ እሱ ነው። በሱ ጥጃለሁ። ሲጠጋ ላድርጋችሁና ተመልከቱ። ወጤ ይታያል። እንደሚታይ ተስፋ አድርጋለሁ። ያለ አማሴ አማሴ በደንብ ኢስማኤል ኑሬ ልጅ አማሴ ወሬ ብቻ ሳይሆን ሙያም እንዳለ አሳያቸው። ያላ ምንድን ነው ደግሞ ይሄ እንጨቱ? እንዴት እንጨቱን አብሬ ያስገባሁት? አቤት ሙያ! አይ አንደኛ ነው። እኔማ ራሴንማ መጣጣል የለብኝም። አንደኛ ነው። አሁን መጨረሻ ላይ ታያላችሁ። ግን ጋይስ ሞቀኝ፣ ይታያችኋል?
እና ደግሞ ይሄንን ሞያሽን ከየት ነው የተማርሽው ሚል ሰው መቼም አይጠፋም። የተማርኩት እንግዲህ በራሴ ነው። እኔ ከማንም አልወርስም፣ ከማንም አልኮረጅም። ከኮረጅኩ ራሱ የተበለጥኩ ይመስለኛል ከኮረጅኩኝ። ስለዚህ በአቅም ባላቅም ባየሁት መሰረት ቤተሰብ ምናምን ሲሰራ ድሮ ምናምን በማየው መሰረት እያስታወኑ ሰርቼ ምናምን ሳይሆን በዛ መሰረት ነው የምሰራው። ግን ማለት ነው እመኑ ተከታታዮች፣ ምንም ነገር ሰርቼ የማይጣፍጥ ነገር የለም። በጣም ነው የሚጣፍጠው። አንዳንዶች እጃቸውንም ተሳስተው ይነክሱታል። ሸራይኩም ግን እንዴት እንዳላበኝ ይታያችኋል። ነገሩ አይታይም። አላበኝ አላበኝ አላበኝ። እሺ ላይክ አድርጉ። እስኪ ቪዲዮ ላይክ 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 አድርጉ። የዛሬ እንዴት ያለ ዶሮ ወጥ እንደሚሰራ አብረን እናያለን። እንቁላል ይቀቀላል፣ ግን አሁን አይደለም የምቀቅለው። ለነገ ነው የምፈልገው። በነገራችን ላይ ለአሁን አይደለም ለነገ ነው። አሁን ከምሽቱ ከሌሊቱ ስንት ሰዓት ሆኖ መሰላችሁ? ከሌሊቱ 3 ሰዓት ምናምን ሊሆን ነው፣ ፈጅር ሊያዝን ማለት ነው። እኔ የምፈልገው ደግሞ ለሀሱር ነው። ሰርቼው እተኛለሁ ማለት ነው። ዞሮ አሙቀን ነው የምንበላው፣ ትኩሱን አይበላም። ከዛ እተኛለሁ። ከዛ ስነሳ እንዳልሰራ ነው፣ ኩሽና እንዳልገባ ነው። ቀጥታ ለምን አይደርስልኝም? እኔ ሀሱር ላይ ምናምን ከእንቅልፌ ብነሳ ሀሱር ተነስ ገብቼ ሀሱር ነው የምፈልገው ምግቡ። ስለዚህ ስለማይደርስልኝ ነው። አሁን እኩለ ሌሊት ላይ ጅኒ መስል ኩሽና ውስጥ ቁጭ የማወራ እና እንግዲህ ያው ወሬ ብቻ አይደለም ሙያም አለ ለማለት ያክል ነው እኛ ጋር። እሺ ግን እኔ የምላችሁ ማለት ነው የኢትዮጵያ ዶሮ ወጥ መስራት በጣም ይከብዳል። እንደሌላው አይደለም። ምንድነው የሚከብደው? ሽንኩርት ማብሰሉ፣ መምለጡ፣ መክተፉ። እኔ እንኳን ፈጭቸው ነው። በነገራችን ላይ እኔ ፈጭቸው ነው ሽንኩርቱን። እሱን ማን ሲያቁላላ ይውላል? እኔ ፈጭቸው ነው። ግን ማለት ነው በጣም ብዙ ሽንኩርት ነው የሚያስፈልገው፣ ስትልጡት፣ ስትከትፉት፣ ለምትከትፉ ማለት ነው። በዛ ላይ ደግሞ ስታቁላሉት ብዙ ሰዓት ይፈጃል። እንደው ግን እንደ እውነቱ ማለት ነው አረቦቹ ቤት ያን ያክል ዶሮ እንደምንሰራ ሁሉ ይህንን ያክል እንደኛ እንደ ሀበሻ አይነት እንደ ሀበሻ ምግብ አሰራር ቢሆን ኑሮ ምን ይውጠን ነበረ? ወዴት ነበር የምንሸሸገው? አንድም ሰው ጠባህ አይሰራም ነበረ። እመኑ፣ አንድ ሽንኩርት እኮ አንድ ድስት ምግብ ትሰራለች አረቦቹ ቤት፣ ሽሮ በሉት። እዚህ አንድ ማስታጠቢያ ከተፌ፣ በዛ ላይ ማለበቃ። ይሄ እንግዲህ በዚህ ሙሉ ነው እንግዲህ ያደረኩት፣ በዚህ ሙሉ።
እንግዲህ ወደ ቻናሌ ቤተሰቦች ወጡ በዚህ መልኩ ወጥ አብቅቷል ማለት ነው። አሁን ምንድነው የሚቀረን? እንቁላል ብቻ ነው። እንቁላሉን አሁን ስለም አላደርግበትም። ለምንድነው አሁን ማታደርግበት ካላችሁኝ፣ ቀቀዬ ለብቻ ነው ማስቀምጠው። ከዛ ሁሉንም አንድ ላይ አላቀርበውም። ቀንሽ ስለማቀርበው ቀንሽ ከማቀርበው ላይ ልጭ ጨምርበታለሁ። አሁን ብጨምርበት እንቁላሉ ከላይ ያለው ገለባው በርበሬው እንትን ይለዋል፣ ያጠቁረዋል ማለት ነው። እንዳለ የበርበሬው ቀለም ጥብስ ስለሚያደርገው አሁን አላስገባውም። ሁሉም እንደ ደስ እንዳለው ነው። እኔ ግን ሲወጣ ቀንሼ ከማደርገው ከበሳን ከማደርገው ቃላይ ነው የማደርገው ማለት ነው። ለምን የእንቁላሉ ከላይ ያለው ነጩ ገለባው እንዲቃጠል አልፈልግም። ለዛ ነው። እና ወጥ ይሄንን ይመስላል እንግዲህ። አያችሁታ? ኢትዮበር ሼፍ መሆን ይችላል። ወሬ ብቻ አይደለም እኛ ሙያም አለ ማለት ነው። ግን በፈጠራው ስንት ሰዓት እንደፈጀብኝ አትጠይቁኝ። የፈጀብኝ ሰዓት ሚስጥር ነው፣ አይነገርም። የፈጣሪ ያለ በጣም ነው የቆየብኝ ወላሂ። ለምን በደንብ ነው በሳሽ የነበረ። ይሄ እንግዲህ ወጡ እንደዚህ ቀንሼ ነው እንቁላል ማስገባበት። እንቁላል ከዛ በማሞቅ ሰዓት ባቀረብኩኝ ሰዓት ነው ማድረግ እንጂ እንቁላሉን አንድ የፈብረግ አስገብቼ አላስቀምጠውም። ለምን ይጨቁርብኛል። አሁን ነጭ ከላይ ይኖረዋል እንቁላሉ ማለት ነው። ያችሁት እንደዚህ በማሞቅ ሰዓት እየቀነስኩኝ ነው እንጂ እዛው ብረት ድስት ውስጥ አልጨምርበትም። ይህን ይመስላል።